በኦሮሚያ ክልል ባሌ ዞን ለስድስተኛው ሀገራዊ ምርጫ ድምጻቸው ለመስጠት በዚህ መልኩ መራጮች ከማለዳው 11 ሰዓት ጀምሮ እየተጠባበቁ ይገኛሉ ማለት ነው። መተው ድምጻቸውን ለመስጠትም 12 ሰዓት ላይ ሲሆን የድምጻ አስተጣጥ ሂደቱ ተጀምሯል። በነገራችን ላይ በዚህ በባሌ ዞን 552 የሚሆኑ የምርጫ ጣቢያዎች እንዲሁም ደግሞ በአምስት የምርጫ ክልሎች ውስጥ ይገኛሉ ማለት ነው። የድምጻ አስተጣጥ ሂደት ምን ያህል ዲሞክራሲያዊ ነበር ከተጽኖስ ነፃ ነበር የሚለውን መራጮች ድምጻቸውን ስትሆናል። ምርጫው እኔ የመጣሁት ለ12-10 ጉዳይ ነው እዚህ የደረስኩት እና ምንም ተጽኖ የለብኝም፣ ያየሁትም የለም። በስርዓቱ ተሰልፈን ያው መቀመጫ ተሰጠን፣ ኦሬንት ተደረግን፣ የምፈልገውን ምርጫ አለ። ምርጫው እኔ እንዳየሁት ከሆነ በጣም ፍትሃዊ የሆነ ነገር ነው በቃ እና ደስ የሚል ነው። በጣም ጥሩ ደስ የሚል ምርጫ ነው። የሰላም ያደርግልን፣ እግዚአብሔር ይርዳን፣ ይጨመርበት። 11:30 መጣን፣ ከዛ መጣን፣ ያው መጣን፣ እዚህ ደረስን። ምንም ተጽዕኖ አንድ ነገር የለም። እንግዲህ በተለያዩ የምርጫ ጣቢያዎች ተዘዋውረ እንደተመለከትነው ከሆነ በሰዓቱ 12 ሰዓት ላይ ድምፅ አሰጣጥ ሂደቱ ተጀምሯል። ከዛ በፊት ግን ቀደም ብሎ ከ11 ሰዓት ጀምሮ የድምፅ አሰጣጥ ሂደትን የሚከታተሉ አስፈጻሚዎች እንዲሁም ደግሞ የተለያዩ ታዛቢዎችን ጨምሮ በሰዓቱ መገኘታቸውን መታዘብ ችለናል።